አድማስ ሬዲዮ የመዝናኛና የመረጃ ፕሮግራም። በነገስታቱን ጊዜ አንዱ ንጉስ ወርዶ ሌላ ንጉስ እስኪተካ ድረስ ጊዜ ይፈጅ ነበር። ኢትዮጵያ ውስጥ እኮ በባህሉ ምክንያት አዜ ሚኒሊክ ከሞቱ በኋላ ሚኒሊክ ሞቱ ከተባለ ሀገር ይረበሻል ተብሎ የሚኒሊክ አጽም 7 አመት ገዝቷል። ሰው በሚኒሊክ አምላክ ይያለ 7 አመት ሞተው ገዝቷል። ይሄ በባህል ምክንያት የመጣ ነው። በየትኛው ማገር ይሄ ሊሆን አይችልም። ሊቢያ ጋዳፊ ሲወድቅ እንዴት ድብልቅልቋ እንደወጣ አይተናታል። ሶማሌ ዚያድ ባሬ ሲወድቅ ድብልቅልቋ ነው የወጣው። ኢትዮጵያ ግን ሚኒሊክን ያህል ታላቅ ንጉስ አጣ እንኳን በሚኒሊክ አምላክ እየተባለ 7 አመት ሙሉ እንደው ለሚኒሊክ ፍትሃት አልተደረገላቸውም ይባላል። በይፋ ፍትሃት ከተደረገ ህዝቡ መሞታቸውን ያውቃል ተብሎ አጽማቸው ተቀምጦ ሚኒሊክ አሉ ተብሎ ሰው ረግቶ 7 አመት ኑሯል። ይሄ ባህሉ ነው እንደዚህ ያደረገው። በ1983 ዓመተ ምህረት መንግስት ሲቀየር የታጠቀ ወታደራዊ ኃይል በአፍሪካ ትልቁን ሚሊተሪ የመሰረተ ወታደራዊ ኃይል ባህሉ ስለያዘው በመሳሪያው ሳይጠቀም ህዝቡን ሳይጨፈጭፍ መሳሪያውን ያስቀመጠ እንጀራ እየለመነ ወደ አገሩ ገብቷል። ይሄን ያደረገው ባህሉ ነው እንጂ ቢያንስ በያዘው መሳሪያ በያዘው ታንክ በያዘው ቦምብ ሌሎች አገሮች የተፈጠረውን ያህል የስብርስ ጦርነት መፍጠር አያቅተው። ነገር ግን ባህሉ ስለያዘው እምነቱ ስለያዘው ፈሪሃ እግዚአብሔር ስላለው አገር መውደድ ስላለው መሳሪያ የያዘ ኃይል እንጀራ ለምኗል መሳሪያ ታጥቆ። ይሄን ያደረገው ሌላ ምንም አይደለም ባህሉ ነው። ይሄ ባህል ሲፈርስ ነው እንግዲህ ኢትዮጵያ ትፈርሳለች ብለን ምንፈራው። እንዲህ አይነቱን ባህል ስናጣ ነው ለሀገሪቱ አደጋ ላይ የምትወድቀው። ኢትዮጵያ ብዙ የሚዳሰሱ እንደ ላሊበላ አይነት ቅርሶች፣ እንደ አክሱም አይነት ቅርሶች፣ እንደ ጥያ ድንጋዮች አይነት ቅርሶች፣ እንደ ሀረር ጀጎል አይነት ቅርሶች ያሏት ሀገር ብቻ አይደለችም። የማይዳሰሱ ቅርሶች የሚባሉት ልክ ዛሬ እናንተ እንዳቀረባችሁት ዜማው፣ ምግቡ፣ ልብሱ፣ አብሮ መሆኑ፣ መገናኘቱ፣ አብሮ መጠጣቱ ይሄ ትልቅ ባህል ነው። እንዲያውም ኢትዮጵያን አስተሳስሮ እንደ ድርና ማጊያዛት ይሄ ነው። ከስድስት ወር በፊት የደብረ ማርቆስ ዩኒቨርሲቲ አዘጋጅቶት የነበረ አንድ የባህል ጥናት ላይ ተሳትፌ ነበር። በዚህ በመስራቅ ጎጃም በአባይ ወንዝ አጠገብ ያለ አንድ ማህበረሰብ ላይ አንድ ወጣት ያደረገውን ጥናት አቀርቦ ነበር። እሱ ያጠናው እዛ አካባቢ ሰዎች የሚዘፍኑት ዘፈን ላይ ባህላዊ ዘፈኑ ላይ ነው ያጠናው። እና ባህላዊ ዘፈኑ ከወገብ በታች የኦሮሞኛ ባህላዊ ዘፈን አዘፋፈን ነው የሚጫወቱት። ከወገብ በላይ ባላቸው እስክስታ ደግሞ የአማራውን ባህል ነው የሚያንጸባርቁት። ሁለቱንም ነው። እና ለምንድን ነው ሁለቱንም የሚያንጸባርቁት? የሚናገሩት በአብዛኛው አማርኛ ነው። የዘፈን ባህላቸው ግን የኦሮሞኛና የአማርኛን የቀላቀለ ነው። ለምንድን ነው ብሎ ሲያጠና በቀድሞ ጊዜ እዛ አካባቢ ያሉት ሰዎች ከሁለቱ ማህበረሰብ ተወልደው የተገኙ ናቸው። እና ባህላቸው ይሄን ነው የሚመሰክረው። የኢትዮጵያን ባህል ብናጠናው ኖሮ ኢትዮጵያን በቋንቋ በዘር በምን ልንከፍላት የምትችል ሀገር አለመሆኗን እንረዳው ነበር። ባህሏን ስላላየንላት ነው። ባህሏ ይሄን አይነግረንም። ደቡብ ጎንደር ማህደረ ማርያም የምትባል ቤተክርስቲያን አለች። ደቡብ ጎንደር ውስጥ ከማህደረ ማርያም አጠገብ አንድ ሰፊ ልክ ይሄን የሚያህል ሜዳ አለ። የሜዳው ስያሜ በከልቻ ይባላል። በከልቻ አማርኛ አይደለም፣ ኦሮሞኛ ነው። ኦሮሞኛን ስም እዛ ውስጥ ምን ወሰደው? ይህ ህዝብ የተዋሃደ አብሮ የኖረ ታሪኩን እያዋሃደ የኖረ ህዝብ ነው ማለት ነው። ታሪኩን ባህሉን ብናጠናው የሚነግረን ሲጋባ ሲዋለድ ከአንዱ ቦታ ተነስቶ አንዱ ቦታ ሲሄድ የኖረ ህዝብ መሆኑን ነው የሚነግረን። ይሄንን ነው
ይሄን ባላወቅን ቁጥር ልጆቻችንም ይሄን ባልተረዱ ቁጥር ነው መለያየቱ የበለጠ እየሰፋ ከካርታ መስመር ይልቅ ድንበር ከድንበርም አልፎ አጥር ወደ መሆን የሚደርሰው። ወላይታ ውስጥ 100 አይነት ጎሳ አለ ይላሉ ነሱ። 100 ጎሳ ከነዛ አንዱ ወላይታ ማራ የሚሉት ጎሳ ነው። ይሄ የነጋሲ ዘር የነበረው ነው ይላሉ። ከነሱ ውስጥ አንዱ ጎሳ ትግሬ ይባላል። ከነሱ ውስጥ አንዱ ጎሳ ደግሞ አማራ ይባላል። የወላይታ ጎሳ ነው። ከየት አመጡት? ኤዝ በተቀላቀለ ነው ማለት የተዋሃደ ነው ማለት ቁጭ ብለን እየፈታን ብናጠናው ካንዱ ቦታ ተነስተው አንዱ ቦታ ይሄዳል ባህሉን ይወርሳል ባህሉን ያወርሳል ሌላ ሶስተኛ ባህል ይፈጠራል የሁለቱም ያልሆነ ግን የሁለቱም የሆነ ቋንቋው ይቀላቀላል ሌላ ሶስተኛ ይፈጠራል። አድማስ ሬዲዮ የመዝናኛና የመረጃ ፕሮግራም ዛሬ ሸዋ የሚባለው ባብዛኛው የነበሩበት ህዝቦች ዳሞትና ጋፋቶች ናቸው። የዳሞት ስርወ መንግስት እስከ ጋሞ ጎፋ ያለውን ይገዛ የነበረ ትልቅ ስርወ መንግስት ነው። በገርላ አቡነ ተክለ ሃይማኖት ላይ አቡነ ተክለ ሃይማኖት ሄደው ከነሞቶለሚ ጋር የታገሉት በዳሞት ስርወ መንግስት ውስጥ ነው። ጋፋቶች ደግሞ ምዕራቡን ሸዋ ይዘው የኖሩ ናቸው። በኋላ በኦሮሞ ፍልሰት ጊዜ ሁለቱን ፈርተው አባይን ተሻግረው መጀመሪያ ጎጃም ከዛ ጎንደር ገብተው ሰምጠው ቀርተዋል። ዛሬ ጋፋቶችም የሉ ዳሞቶችም የሉ። ጎጃም ብትሄዱ ግን ቆላ ዳሞት ደጋ ዳሞት የሚባል ቦታ ታገኛላችሁ። መሬቱን ሰይመው ህዝቡ ግን ጠፍቷል። ስለዚህ ኢትዮጵያ ይሄ ብቻ ናት ማለት አትችሉ። እዛ ህዝብ ውስጥ ሌሎች ህዝቦች አሉ። የሌሎች ህዝቦች ባህል አለ። የሌሎች ህዝቦች ስርዓት አለ። የሌሎች ህዝቦች ታሪክ አለ። አጼ ሰርጸ ድንግል ቱርኮች በሰሜን ኢትዮጵያ በኤርትራ በኩል ሲገቡ ያደረገው የኦሮሞ ፈረሰኛ ጦረኞችን ወስዶ ኤርትራና ትግራይ ማስፈር ነው የሰራው። ድንበር እንዲጠብቁ አገር እንዲጠብቁ ፈረሰኞች ስለነበሩ ፈረሰኛውን ጦር ወስዶ እዛ አሰፈረው። በሂደት ብዛት እነዚህ ሰዎች ግማሾቹ የትግራይ ሰዎች ግማሾቹ የኤርትራ ሰዎች ነው ሰምጠው ቀርተዋል። ባህላቸው ግን አለ። አሁን ራያ ብትሄዱ የምታዩት ባህል የሶስቱን ህዝቦች ባህል የቀላቀለ ነው። የኦሮሞ ባህል ታያላችሁ፣ የአማራውን ባህል ታያላችሁ፣ የትግራዩን ባህል። ከየት መጡ እነዚህ ሰዎች? አጼ ሰርጸ ድንግል ወስዶ ያሰፈራቸው ነው። ኢትዮጵያ እንዲህ አይነት ሀገር ናት። ስለዚህ የአንዱ ባህል ለኛ የኖር ነው የሁላችን ሆኖ ነው። ክትፎ እኮ የደቡብ ህዝቦች ባህል ነው። ክትፎ ግን እስከ አስመራ ድረስ ይበላል። ቆጮ የደቡብ ህዝቦች ባህል ነው። ቆጮ ያልደረሰበት የኢትዮጵያ ክፍል ግን የለም። ክትፎ ማይወድ የኢትዮጵያ ህዝብ ክፍል የለም። ባህሉን ገዝቶት ባህሉ አድርጎታል። አይደለም ባህሉ ታቦታቱን እንኳን አመጣጣቸውን ስናይ ከአንዱ ሀገር ወደ ሌላው ሀገር ከሌላው ሀገር ወደ ሌላው ሀገር የሚሄደው ህዝብ ታቦቱን ይዞ ነው የሚሄደው። መሀል ጎንደር ላይ አደባባይ ኢየሱስ የሚባል በነገስታቱ ዘመን ዘማች ታቦት የነበረ ታቦት አለ። አሁንም አለ አደባባይ ኢየሱስ። የአደባባይ ኢየሱስ ታቦት የመጣው ከከምባታ ነው የመጣው። አጼ ሰርጸ ድንግል ከምባታን ለጦርነት በሄዱ ጊዜ እዛ የኖረ አንድ መነኩሴ አግኝቶ አባታችን ንጉሱ ይሄንን አገኘው ብሎ ሰጣቸው። ከሳቸው ጋራ ሲዘምት ኖረ። አምጥቶ አደባባይ ኢየሱስ ተከሉ። ኢትዮጵያ እንዲና የአጼ ሱስንዮስ ታሪክ ጸሐፊያቸው የነበረው አዛዥ ጢኖ የኦሮሞ ተወላጅ ነው። የአጼ ሰርጸ ድንግል ታሪክ ጸሐፊያቸው የነበረው አባ ባህሪ የመጣው ከጋንጎፋ ነው። ኢትዮጵያ እንዲህ አይነት ሀገር ነው። ስለዚህ አንድ ህዝብ እኔ ብቻ ነኝ አሁን ይህን ቋንቋ ስለምናገር እኔ ብቻ ሊል የሚችልባት ሀገር አይደለችም። አሁን ያሉ ኤሊቶቻችን ትልቁ ችግር ወደ ህዝቡ ውስጥ ገብተው ባህሉን የማጥናት ችግር አለ። ባህሉ የሚነግረንና ፖለቲከኞቹ የሚነግሩን ይለያያል። ባህሉ የሚነግረን ኢትዮጵያ የተሰፋች ናት፣ መነጣጠል በጣም አስቸጋሪ ነው፣ መለያየት በጣም አስቸጋሪ ነው። አጼ ምኒልክ እኮ ያሉት ነገር አለ።
በእርሳቸው ቤተ መንግስቱ ዙሪያ እንግዲህ ይሄ ዘመናዊቷን ኢትዮጵያ ሞደርን ኢትዮጵያ ምንላትን ከቴዎድሮስ ቀጥሎ የተረከቧት ምኒልክ ናቸው። ምኒልክ ቤተ መንግስታቸው መጀመሪያን ኮበር ከዛ አዲስ ዓለም ለመወሰድ ሞክረው አዲስ አበባ ላይ ሲያሰፍሩ አሁን የምናውቃትን ኢትዮጵያ እንደገና መልሰው ሪፎርም ያደረጓል። ከሰሜን የመጡ ምኒልክን ተከትሎ የመጡ ሰዎች የመሃል ሀገር ሰዎችና የደቡብ ሰዎች ናቸው። እነ ደጃዝማች ባልቻ ናቸው ከደቡብ የመጡት። እነ ራስ ጎበና ከመሃል ነው የመጡት። እነዚህ ተደበላልቀው ነው አሁን ያለችው ኢትዮጵያ የሰሯት። እና አጼ ምኒልክ መጥተው ወቅቱ የነበሩት ፈረንሳዮች የእሱ መንግስት ወደዚህ አደላል ወደዚህ አደላል ወደዚህ አደላል አሏቸው። አይደለም፣ የኔ መንግስት የተቀላቀለ ነው የተደባለቀ ነው ሁሉም ህዝብ ያለበት ነው። እሺ፣ ምን ያህል አማራ፣ ምን ያህል ትግሬ፣ ምን ያህል ኦሮሞ፣ ምን ያህል የደቡብ ሰው እንዳለ ይንገሩኝ አሏቸው። በጣም ጥሩ፣ እኔ ይሄን ምነግራችሁ እናንተም ሰጣችሁን ጥያቄ ከመለሳችሁ ነው አሉ። እሺ፣ ምንድነው የሚጠይቁኝ? ሰርገኛ ጤፍ አምጡ አሉ። ሰርገኛ ጤፍ አስመጡ። ሰርገኛ ጤፍ ታውቃላችሁ፣ የጥቁርና ነጭ የተደባለቀበት ጤፍ። ሰፌር ላይ ዘሩትና በሉ ነጩን ለብቻ ጥቁሩን ለብቻ ለዩልኝ። እናንተ እሱን ለይታችሁ ስጨርሱ እኔ ደግሞ ለይቼ እነግራችኋለሁ። ኢትዮጵያ ህዝብ ነጭ ጤፍ አይደለም፣ ኢትዮጵያ ህዝብ ጥቁር ጤፍ አይደለም፣ ኢትዮጵያ ህዝብ ሰርገኛ ጤፍ ነው። መለየትም አይቻልም። ያለው አማራጭ ሰርገኛን ጤፍ ነጥላችሁ ነጩን ማውጣት አትችሉም። ጥቁሩን ማውጣት ስለማይቻል አንድ ላይ መፍጨት ነው። አሁን የምንችለው አንድ ላይ መፍጨት ነው። መከራውንም አንድ ላይ መቀበል፣ ደስታውንም አንድ ላይ መቀበል፣ ስቃዩንም አንድ ላይ መቀበል፣ እልልታውንም አንድ ላይ መቀበል ነው እንጂ ተነጥለን ጥቁር ጤፍ ነጭ ጤፍ ልንሆን አንችልም። የመጣንበት መንገድ እሱን አይነግረንም። ስለዚህ ባህላችንን ማወቅ፣ ባህላችንን ማድነቅ፣ ባህላችንን ማክበር፣ በተለይ ደግሞ ልጆቻችን እንዲያውቁት ማድረግ እንዲረዱት ማድረግ ከቻል የመጣብንን አደጋ በትልቁ ልንቋቋመው የምንችለው ባህሉ የሰጠንን ጥንካሬ ይዘን በመቀጠል ወላጆቻችን በመጡበት መንገድ እሱን ጥንካሬ ይዘን ስንቀጥል ነው። እሱን ይዘን ከሄድን ማንም ሰው ሊለያየን የሚችልበት እድል አይኖረውም። የተሰፋ ነው፣ እንደ ሰርገኛ ጤፍ የተቀላቀለ ነው፣ የተዋሃደ ነው። አድማስ ሬዲዮ የመዝናኛና የመረጃ ፕሮግራም።